ሎዝ በማህበራዊ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ተሳታፊና ተጠቃሚ እንዲሆን ሲሰራ ቆይቷል። ድርጅቱ አሁን ላይ የደረሰበትን የእድገት ደረጃ የጎበኙት የቀድሞ ሰራተኞችና የተለያዩ የሚዲያ ኃላፊዎች ድርጅቱ ዘመኑ የሚጠይቀውን የሚዲያ ቴክኖሎጂ ከማሟላት አንጻር እድገት እያሳየ የመጣ ድርጅት እንደሆነም ገልጸዋል። ከዛሬ 15 ዓመት በፊት ሬዲዮ ላይ ስንጀምር የሬዲዮ ስቱዲዮዎች ዛሬ ያየናቸው እና ያኔ የነበሩት የሬዲዮ ስቱዲዮዎች በቴክኖሎጂም በአጠቃላይ ባሰራራቸውም የሚገናኙ አይደሉም። በተለይ ወደ ቴሌቪዥን ስቱዲዮ ስንመጣ ደግሞ ሁለት ካሜራዎች ቆመው በደንብ የማይንቀሳቀሱ ካሜራዎች ቆመው በክሮማ እየተቆረጠ ዜና የምናነብበት የነበረው ከ10 ዓመት በፊት 2000 አካባቢ ማለት ነው። ዛሬ ይሄ ባለም አቀፍ ደረጃ ስታንዳርድ የምትለው አይነት ስቱዲዮ ተገምቶ ማየት በጣም ትልቅ ነገር ነው። ስለዚህ አድጓል ተቋሙ። ያደገው ደግሞ በአጠቃላይ በታጠቀው ቴክኖሎጂ ላይ ብቻ ሳይሆን በአሰራሩም በሰው ኃይል ስምሪቱም አድጎ ያለበት ነው። እኔ የአማራ መገናኛ ብዙሃን ስጎበኝ ለመጀመሪያ ጊዜ ነው። ባየሁት ነገር በጣም ተደንቄያለሁ። በተለይ ሚዲያና ቴክኖሎጂ ምን ያህል የተጣመሩ የሚያመጡትም ውጤት የተሻለ እንደሆነ የሚያሳዩ እንደ ክልል በጣም በቴክኖሎጂ የታጠቀ ሚዲያ እንዲኖራችሁ የተሰራው ስራ በጣም የሚደነቅ ነው። ስለዚህ እኔ በጣም ኢምፕረስ አድርጎኛል። በጣም የሚገርመው አማራ መገናኛ ብዙሃን ወይም ብዙሃን መገናኛ ድርጅት በ26 ዓመታት ውስጥ ብዙ ምርታዎችን ያሳለፈ እንደሆነ እንረዳለን። ይህንንም የሚለው ምንድን ነው? አንድ ሚዲያ በሚዲያ ቴክኖሎጂ መታገዝና መደገፍ አለበት። ስለዚህ የሚዲያ ቴክኖሎጂው ሌሎች ሚዲያዎች ካላቸው የሚዲያ አቅም አንጻር በጣም ጥሩ የሚባል ደረጃ ላይ ያለ ሚዲያ እንደሆነ ለማየት ይችላል። ድርጅቱ እንደ መሪ መልእክቱ ለህብረተሰብ ለውጥ እየተጋ ነው ያሉት የሚዲያ ኃላፊዎች ባለፉት ዓመታት ወቅታዊ፣ ሚዛናዊና የህዝብን ፍላጎት ያማከሉ መረጃዎችን ለአድማጭ ተመልካቾቹ በማድረስ እውነተኛ የህዝብ ድምጽ መሆን የቻለ ተቋም ነው ብለዋል። አማራ ብዙሃን መገናኛ ድርጅት በሚያቀርባቸው ፕሮግራሞች አንደኛ ፈጣን መረጃዎችን በማድረስ፣ ሁለተኛ ደግሞ ኦብጀክቲቭ ወይም ለማንም ያልወገኑ ውግና የሌላቸው መረጃዎችን ከማንኛውም ተጽዕኖ ራሱን አውጥቶ የሚያቀርብበት ሁኔታ መኖሩን፣ ሶስተኛ የህዝብ ፍላጎትን የማርካትን ስራ የፓብሊክ ኢንተረስት፣ በአራተኛ ደግሞ የህዝብ ፎረም ወይም የህዝብ ድልድይ ሆኖ የማገልገልና ሌሎች ሚናዎች አሉት። ከዚህ ውስጥ በአብዛኛውን አማራ ማስ ሚዲያ ወይም ብዙሃን መገናኛ ድርጅት ውስጥ መረጃዎችን በፍጥነት የምታደርሱበትን ሁኔታ ይቻለኝ ያስብያል። ከሞቶ እንደምንረዳው ይህ ተቋምም ለህዝብ ለህብረተሰቡ ሲሰራ ሲያገለግል እንደነበር ነው የተረዳ ነው። ይህ ደግሞ በጣም እንደ ባለሙያ ትልቅ ምርታ ነው ብዬ ነው የምገምተው። ና ሁሌም ሚዲያ የህዝብ አገልጋይ መሆን አለበት። አራተኛ መንግስት ነው። ህብረተሰቡን የሚጠቅሙ የመረጃዎችን በደንብ መስጠት ይጠበቅበታል። ና አሁን የተጀመረው የዚህ የህብረተሰቡን የማገልገል ስሜት በጣም ተጠናክሮ መቀጠል አለበት የሚል እምነት አለኝ። አሁን ላይ ድርጅቱ እየሰራ ያለው ተግባር አበረታች መሆኑ የተናገሩት የሚዲያ ኃላፊዎች በቀጣይ ከይዘት ከጥራትና ከተደራሽነት አንጻር ትኩረት ሰጥቶ ሊሰራ እንደሚገባም ጠቁመዋል። አማራ ማስ ሚዲያ ወይም ብዙሃን መገናኛ ድርጅት እንዳየሁት የቴክኖሎጂና የሰው ኃይሉ በጣም ብዙ የደራጀ ነው የሚመስለው። እንዳየሁትም ቴክኖሎጂ በቴክኖሎጂ አቅሙ ጥሩ የሚባል ደረጃ ላይ ከብዙ ሚዲያዎች አንጻር በጣም ትልቅ ደረጃ ላይ ያለ እንደሆነ ተረድቻለሁ። ምናልባት መስራት የሚገባው ከሰው ኃይል አንጻር በቅቡ የሆኑ ጋዜጠኞችን የበለጠ ማፍራት፣ እነሱን አፍርቶ ደግሞ ማቆየት፣ አቆይቶ ጠንካራ ሚዲያ ሆኖ እንደ ሀገር መውጣት፣ በሌላውም ዓለም ላይ ተጽዕኖ መፍጠር የሚችል ሚዲያ ለመፍጠር የሰው ኃይል ብቃት ላይ በጣም መሰረት ያለበት ይመስለኛል። በተለያዩ ቋንቋዎች ላይ ስራዎችን ለመስራት ጥረት እየተደረገ እንደሆነ አውቃለሁ። የምንጀምራቸው ቋንቋዎች ደግሞ አሁን ያለንበትን ችግር ፈተው በዘላቂ እድገታችን ላይ ደግሞ አስተዋጽኦ የሚያበረክቱ መሆን መቻል አለባቸው። ለምሳሌ ትግርኛ እንጀምራለን የሚል ሀሳብ አለ። ጥሩ ነው፣ መጀመር አለበት። ከኦሮምኛ ይቆያል፣ እሱን የማስፋት ስራ እየሰራችሁ ነው። ይህ በጣም ደስ የሚል ነገር ነው። ግን ደግሞ እዚሁ በቅርብ ያለውን ለምሳሌ በጉምዝ ቋንቋ መጀመር መቻል አለበት። ሬዲዮዎቹ መጀመር አለባቸው። ያንን ስናደርግ ነው እዛ አካባቢ ያለውን ችግር በህዝብ ግንኙነት ስራ ጭምር መፍታት የሚቻለው። ቦታ ከወሰዱት መካከል ጥቂቶቹ ከዚህ ከኋላ እንደምንመለከተው ግንባታ የጀመሩ ቢሆንም በርካቶች ግን ወደ ግንባታ የገቡ አይደሉም።
2011 ኤግዛክትሊ በሰጠንበት ጊዜ ባለሀብቱ ስራ ይጀምር ነበር ብለን መውሰድ አንችልም። በስፋፊ እርሻ ልማት ቦታዎች የተከበበችው ቻግኒ ያላትን ምቹ አቀማመጥ ተከትሎ ኢንፍራስትራክቸር በመንገድ በውሃና በመብራት ጉዳይ ቻግኒ ከተማ የሚገርማችሁ አሳሳቢ ነው። ለ3.5 ቢሊየን ብር ያስፈልገዋል ለዚህ አመት በጀት ብቻ ማለት እየተነጋገርን ነው። በርግጠኝነት ስካንዶ እንጨርሳለን። በፌደራል ደረጃ በአዲስ የተዘጋጀው የካሳዎች ወደ ክልል የሚገቡ ባለሀብቶችን ተቀብሎ ለማስተናገድ አሁን ደግሞ የፌደራል አዋጁም መመሪያው ፌደራል ላይ የወጣው ሌላ ነገር ነው ያለው። እንደ ሀገር አቀፍ የወጣ አዋጅ አለ። ክልሉ አሁን ድረስ በብዛት እየተጠቀመበት ያለው ማዕድን ለግንባታ አገልግሎት የሚውለውን የድንጋይ ምርት ብቻ መሆኑ ትኩረት የተነፈገው የእንስሳት ሀብታችን ትልቅ ሀብት ነው። እንዲሁም እናጭ ፋብሪካዎች ብዙ ይመስላሉ እንጂ ከዚህ በላይ መሰራት ነው ያለበት። እነዚህንና መሰል ዘገባዎችን ከሰሞኑ በአማራ ቴሌቪዥን ይጠብቁ። ተመልካቾቻችን ትዕይንተ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ ትምህርት ላይ ወደሚያተኩሩ መረጃዎቻችን ነው የምናልፈው። በቅድሚያ የሚያቋርጡና አዘውትረው ወደ ትምህርት ቤት የማይመጡ ተማሪዎችን ቁጥር ለመቀነስ እየሰራ መሆኑን በምዕራብ ጎጃም ዞን የይልማና ደንሳ ወረዳ ትምህርት ጽፈት ቤት አስታውቋል። በወረዳው ከቅድመ መደበኛ በበለጠ መልኩ የአንደኛ ደረጃ ተማሪዎች በተከታታይ ትምህርት ባለማግኘት ምጣኔያቸው ከፍተኛ መሆኑንም ትምህርት ጽፈት ቤቱ አስታውቋል። አዲሱ ተስፋዬ በጉዳዩ ላይ ያጠናቀረው ዝርዝር አለ። በምዕራብ ጎጃም ዞን ይልማና ዲንሳ ወረዳ ትምህርት ጽፈት ቤት የመማር ማስተማር ስራዎችን በተገቢው መንገድ ለማከናወን አዘውትረው ወደ ትምህርት ቤት የማይመጡ ተማሪዎችን ቁጥር ብዙ ነው። በተለይም ከወረዳው ገጠራማ አካባቢዎች የሚመጡ ተማሪዎች ሳይቋረጡ የመከታተል ችግር እንዳለባቸው በይልማና ዲንሳ ወረዳ የወንጨር የመጀመሪያ ደረጃ ትምህርት ቤት መምህራን ተናግረዋል። አልፎ አልፎ በተለይ ባጨዳ ሰዓት የስብሳቦ ምን ስላለ እዚህ አካባቢው ማህበረሰቡ ወደ አካባቢው አመጦ የመሰብሰብ ነገር ስላለ የማሳለስ ነገር አለ። ከዛ በተሻለ ግን ተማሪዎች በጥሩ እንቅስቃሴ ነው የተማሩት ያለ። አጋጣሚውን እንኳን የማሳለስ ከሶስት ቀን በላይ ከቀሩ እኛ ለወላጆች ደብዳቤ እንጽፋለን። የክፍል ስምጠሪ መምሩ ከሰምሩና ከመከተሉ ጋር ሆኖ በማህተም ረግጠን እንልክባቸዋለን። ስንልክባቸው ወዲያውኑ ተማሪዎች ወደ ትምህርት ቤት የሚመለሱበት መንገድ ፈጥኖ ይመለሳል። ፈጥኖ ስለሚመለሱ የመማር ማስተማር ሂደቱ ተማሪዎች ሳይቋረጡ ያው ጥሩ እንቅስቃሴ እየሰራ ነው ያለ ነው። ከቅድመ መደበኛ ህፃናት በበለጠ መልኩ የአንደኛ ክፍል ተማሪዎች በከፍተኛ መጠን ያሳለሱ ወደ ትምህርት ቤት የሚመጡ መሆናቸውን በይልማና ዲንሳ ወረዳ የወንጨር የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር አቶ አሻግሬ ያረጋል ተናግረዋል። ሲማሩ የነበሩ ተማሪዎች 1131 ተማሪዎች ናቸው። በዚህ አመት ግን 1038 ተማሪዎች ናቸው ያሉ። የ93 ተማሪ ልዩነት አለ። ይህም የሆነበት ምክንያት አንደኛ ክፍል ላይ ነው መሰረታዊ ችግር ያለብን። አንደኛ ክፍል እስካሁን ድረስ ወይም ንጥር ቅበላ ተብሎ እንደ ቅድ የተሰጠን 173 ተማሪዎች ነበሩ። ነገር ግን የተመዘገቡት ተማሪዎች 80 ተማሪዎች ናቸው። ለዚህ መሰረታዊ ምክንያቶች ናቸው ብለን እኛ የገመገምነው አንደኛ ቦታው እርቀት አለ። ለምሳሌ አታሙ ድንጋይ ጎጥ የሚባል አለ፣ ቦረቦር የሚባል አለ፣ አይን ተክሶስ፣ የዲዮን። እዚህ አካባቢ ያሉ ህፃናቶች 7 አመት ቢሞላቸውም እዚህ የመምጣት እንትናቸው በጣም ከባድ ነው። ምክንያቱም ከ7 እንደዚህ ኪሎ ሜትር ራቅ ያለ ቦታ ነው። የሚያሳልሱ ተማሪዎችን ቁጥር ለመቀነስ ትምህርት ቤቱ ከመምህራንና ከወላጆች ጋር በመሆን ተማሪዎች ሳያቋርጡ ትምህርታቸው እንዲከታተሉ እየሰራ ነው ብለዋል። እነዚህ ልጆች ያው እኛም በየጎጣችን እየቀሰቀስ ማምጣት እንዳለብን ብለን ትናንትና ተግባብተን የተለያየንበት መንገድ አለ። ከወም ጋር ይህ ነው እየሰራን ያለ። ያው መምህሩም ቢሆን በክፍሉ ይዞ መዝለቅ የክፍል ተማሪ ይዞ መዝለቅ የሚል ቼክሊስት አለ። ያን ቼክሊስት እንትን ለማለት በተለያየ መንገድ እየተጠቀሙ እነሱም የሚቀሰቅሱበት መንገድ አለ። የይልማና ዲንሳ ወረዳ ትምህርት ጽፈት ቤት ኃላፊ አቶ የሽዋስ አናጋው አዘውትረው ወደ ትምህርት ቤት የማይመጡ ተማሪዎች ቁጥር መበራከታቸውን ገልጸው የትምህርት ባለድርሻ አካላት ለመማር ማስተማሩ ትኩረት ሰጥተው ባለመስራታቸው የተፈጠረ ችግር መሆኑን አንስተዋል። ተማሪውን ለማስገባት የነበረው እንቅስቃሴ ደካማ ነው ብለን ገምግመናል። በተለይ ወረዳ አካባቢ ያለው ቀበሌ አካባቢ ያለው ይህንን ተግባር ሙሉ በሙሉ አሟጦ ከመጠቀም አኳያ ጉድለት አለ ብለን የገመገምንበት እድል አለ። ሁለተኛው ማህበረሰቡ ከዚህ በፊት የሚሰጠውን የትምህርት ትኩረት
ቀንሷል ብለን ገምግመናል። ለምሳሌ ከዚህ ከ8ኛ ክፍል ጋር ከ12ኛ ክፍል ጋር ከዩኒቨርሲቲ ተማሪዎች ጋር እንዲህ አይነት ነገር ወደ መማር ማስተማሩ የገቡበት እድል ስላልነበረ ተጽኖ ነበረው ብለን የገመገምንበት እድል አለ። በወረዳው የመማር ማስተማር ስራው ውጤታማ እንዲሆን አመራር አካላት ወላጆችና መምህራን በትብብር እንዲሰሩ ትኩረት ተሰጥቶ እየተሰራ መሆኑን አቶ የሽዋስ ገልጸዋል። በይልማና ዴንሳ ወረዳ 79 ቅድመ መደበኛና የመጀመሪያ ደረጃ ትምህርት ቤቶች የሚገኙ ሲሆን በ2013 የትምህርት ዘመን ወረዳው 7889 የአንደኛ ክፍል ተማሪዎችን ለመመዝገብ ቢያቀድም 5092 ተማሪዎችን ብቻ ነው መመዝገብ የቻለው። ይህ ደግሞ የቅዱን 64% ብቻ መቀበሉን ከወረዳው ትምህርት ጽፈት ቤት ያገኘነው መረጃ ያመለክታል። የኮሮና ወረርሽኝን በመከላከል የመማር ማስተማር ስራውን ያከናወነ እንደሚገኝ የሞጣ ከተማ አስተዳደር ገለጸ። በከተማ አስተዳደሩ ከቅድመ መደበኛ እስከ ሁለተኛ ደረጃ የሚገኙ ከ11000 በላይ ተማሪዎች በትምህርት ገበታ ላይ ናቸው። የኔን ዓለም የኮሮና ወረርሽኝ የሚያሳድረውን ተጽዕኖ ለመቀነስ 2 እና 3 ፍረቃን በመጠቀም ኮሮናን እየተከላከሉ ለማስተማር ትምህርት ቤቶች ተከፍተው የመማር ማስተማር ስራው እየተከናወነ ይገኛል። በሞጣ ከተማ አስተዳደር የሚገኙ ትምህርት ቤቶችም የኮሮናን ወረርሽኝ መከላከል የሚያስችሉ ግብዓቶችን በማሟላት በማስተማር ላይ ይገኛሉ። የከተማ አስተዳደሩ ትምህርት ጽፈት ቤት ኃላፊና ምክትል ከንቲባ ገዳሙ መኮንን ትምህርት ቤቶች የንጽህና መጠበቂያ ቁሳቁሶችን እንዲያሟሉና የውሃ አቅርቦት እንዳይቋረጥ ጥረት እየተደረገ መሆኑን አስረድተዋል። የመማሪያ ክፍል ማስፋፋት ላይ የውሃ አቅርቦት ላይ በደንብ ሲሰሩ እንዲቆዩ ተጨማሪ ወንበሮች ያስፈልጋሉ። ምክንያቱም የተማሪ ወንበር ጥምርታውን የተማሪ ክፍል ጥምርታውን ማስተካከል ተገቢ ስለሆነ እሱን ስንሰራ ቆይተናል። ከኮሮና አኳያ የተቀመጠውን ፕሮቶኮል አሟልተን ለማስተማር ነው ከባለድርሻ አካላት ጋር ሁሉ ተነጋግረን እየሞከር ነው ያለን ማለት ነው። የሞጣ አንደኛ ደረጃ ትምህርት ቤት መምህር ምን ባለ ልመንህ የመማር ማስተማር ስራው በኮሮና ወረርሽኝ እንዳይደናቀፍ ተማሪዎችም መምህራንም ተገቢውን ጥንቃቄ እያደረጉ መሆኑን ይገልጻሉ። በየቦታው የእጅ ማስታጠቢያ ጎማዎችን ገዝተን አስቀምጠናል። በየክላሱ በጣም አስከፊና መጥፎ በሽታ እንደሆነ ያው ለዚህም በሽታ ሳይሆን ለሌላም ጭምር ማስክ ማድረጋችን ለሌላም በሽታዎች መከላከል እንደሚችል ጎን ለጎን ያለውን ነገር እየሰጠነ እየመከርና ተማሪዎች ማስክ በመጠቀምና ርቀታቸውን በመጠበቅ ትምህርታቸውን እየተከታተሉ መሆኑን ተናግረዋል። ማክሳችንን በመጠቀም ጤናችንን በመጠበቅ ትምህርታችንን መከታተል እንችላለን ማለት ነው። ይህ ማለት በእኛ ጤንነት ላይ ጉዳት ሳይደርስ ጤንነታችንን እየጠበቅንም ለቤተሰብም ጠንቅሳንን ትምህርታችንን መቀጠል እንችላለን ማለት ነው። ትምህርት ቤቱ የተለያዩ የንጽህና መጠበቂያ በርሜሎች ውሃ በተሞላ መንገድ አስቀምጧል። ተማሪው ግን የመጠቀሙ ሁኔታ ብዙም አይታይም። አሁን ብዙም እየተጠቀምን አይደለም። ስለዚህ ነገር ትኩረት ቢሰጠው ከተማሪው ማረፍ ነው ላለው። በ3ኛ ፈረቃ ነው አሁን የሚማር በማንኛውም ከማንኛውም የተለየ ማለት ነው። ሌላ ላይ ግን ምን ሰማው በሁለት ፈረቃ አድርገውታል ምናምን የሚባል አለ። ግን እዚህ ላይ ህጉም ስርዓቱም የተጠበቀ ነው። እኔም ይዣለሁን ማስኩን እንትና ለማለት ፈልጌ ነው እንጂ ሁሉም ስርዓት እዞ ነው ጥንቃቄ ባለው ነገር ነው ምንማር። በከተማ አስተዳደሩ የአንደኛና የሁለተኛ ደረጃ ትምህርት ቤቶች ከ11000 በላይ ተማሪዎችን ተቀብለው እያስተማሩ እንደሚገኙም ከትምህርት ጽፈት ቤቱ የተገኘ መረጃ ያሳያል። ለአማራ ብዙሃን መገናኛ ድርጅት ዘገባ የኔና ዓለሙ ሞጣ። በአማራ ክልል በቅድመ መደበኛና በአንደኛ ክፍል ጥቅል ቅበላ የተመዘገቡ ተማሪዎች ከተቀመጠው ቅድ አኳያ ሲታይ ዝቅተኛ መሆኑን የክልሉ ትምህርት ቢሮ አስታውቋል። በዘንድሮ ዓመት በክልሉ እስካሁን በቅድመ መደበኛ 653000 ተማሪዎች የተመዘገቡ ሲሆን ከቅዱ አንጻር ሲታይ አፈጻጸሙ 78.7% ብቻ ነው። በአንደኛ ክፍል ጥቅል ቅበላ የተመዘገቡ ደግሞ 717000 ሲሆኑ አፈጻጸሙ 72.5% ነው። በኮሮና ቫይረስ ምክንያት ወላጆች ተማሪዎችን በወቅቱ ወደ ትምህርት ቤት አለመላክ፣ በተዋረድ ካሉ አጋር አካላት ጋር ተቋማት ጋር በቅንጅት አለመስራትና መሰል ጉዳዮች ለችግሩ መከሰት ምክንያቶች ናቸው ተብሏል። በዚህ ጉዳይ ላይ የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ መኳንንት አደመ ስቱዲዮ ተገኝተው የሰጡን ተጨማሪ ማብራሪያ አለ። እሱን ተከታትለን እንመለስ። በዚህ ዓመት በተለይ የኮቪድ ጋር በተያያዘ ለ6 ወርና ለ7 ወር ተማሪዎች ከትምህርት ገበታ ውጭ ሆነዋል። ስለዚህ በዚህ ዓመት ከሌሎች ዓመቶች በተለየ መንገድ በሰፊው ስራ መስራት አለብን ብለን ነው አቅደን የነበረ። ከባለድርሻ ጋርም ከቢሮ እስከታች ድረስ ሰፋፊ የንቅናቄ መድረኮችን አዘጋጅተናል። ነገር ግን አሁን እንደተጠቀሰው ግባችን ማሳካት አልቻለም።
ይህ ግባችን ያላሳካንበት ዋና ዋና ምክንያቶች አንድ ሶስት ምክንያቶች አሉ። የመጀመሪያው ምክንያት ሆኖ የሚወሰደው ኮቪድ ነው። ዝበፊት እንደተለመደው የተማሪ መዝገባ ስናካሄድ ከክልል ጀምሮ እስከ ትምህርት ቤት ድረስ ሰፊ ንቅናቄ ሆኖ በተለይ ተማሪዎች በሰልፍ ሆከታ ሆኖ ነው መጣው የሚመዘገቡ የነበረና ይሄን ማድረግ አልቻለም። ኮቪድን እየተከላከለን ስላልነ ተማሪዎች በፈለጉት ሰዓት ነው እየመጡ እየተመዘገቡ የነበረ አንደኛው ጎዶሎ ይሄ ነው። ከዚህ ጋር በተያያዘም ወላጆች የትምህርት ቤት የመላክ ፍላጎታቸውም ይቀነሰ ነበር። በተለይ ከተሞች አካባቢ ኮቪድ አለ ልጆቻችን ይታመማን ብሎ የትምህርት ቤት የመላክ በተለይ ህፃናት ላይ የማድረግ እንትኑም ችግር ነበር። ይሄ ዋናው ምክንያት ኮቪድ ነው። ከዚህ ጋር በተያያዘም በንቅናቄ ላለመስመዝገባችን አንዱ ፌሌሪቲ ወይም አንዱ ጉድለት ይሄ ነው። ሁለተኛው እንደ ምክንያት አድርገን ምን ወስደው በዋናነት ተማሪዎች ስናስመዘግብ በየደረጃው ያለው ኃይል በንቅናቄ ማስመዝገብ አለበት። አመራሩም የፖለቲካ አመራሩም የትምህርት አመራሩም በዚህ አግባብ መስራት ነበረበት። ነገር ግን ትምህርት መዋቅር ላይ በተለይ ያው በዚህ አመት ሁሉም ስለሚታወቅ ወጣዩ ነገር አለ፣ ተለያዩ መድረኮች አሉ። ስለዚህ ትምህርት መዋቅር ብቻ ነበር ሰፊ ጊዜውን አሟጦ የተማሪ መዝገባ ላይ ተጠቀመ። እነዚህ ህጻናት ደግሞ የቅድመ መደበኛ ህጻናት ከአራት አመት እስከ ስድስት አመት ነው፣ የአንደኛ ክፍልም ሰባት አመት ናቸው። እና በንቅናቄ ቤት ለቤት በመሄድ መቀስቀስ ያስፈልግ ነበር። ነገር ግን በዚህ አመት ይህንን በማድረግ በኩል ጎደሎ ሰፊ ነው። የባድርሻ እና በተየደረጃ ከትምህርት ዘርፍ ውጭ ያለው ተዋናይ ማለት ነው ተዋናኝ ያለው እንቅስቃሴ እዚህ ግባ የሚባል አልነበረም በዚህ አመት ማለት ነው። እና ጥረት አድርጋችሁ ነበር? ተደርጓል። አዎ ተደርጓል። በግብረ ኃይልም በምንም ለመገምገም ተሞክሯል። ነገር ግን ያው አብዛኛው ገጠር አካባቢ ያሉ እንትኖች በተደራጀ በንቅናቄ በአመራሩ እገዛ ነው የሚመዘገቡት የነበር። እዚህ በፊት ማች የምናደርገው በዚህ አግባብ ነበር። ነገር ግን በዚህ አመት እንዲህ አይነት ክፍተቶች ሰፊ ነበሩ። በሶስተኛ ደረጃ እዚህ በፊትም የምናደርገው በዚህ አመት ጎደሎን ብለን የምናስበው ከትምህርት ቢሮ እስከ ወረዳ ድረስ የነበረው የተማሪ መዝገባ ንቅናቄ መድረኮች በጣም ውጤታማ ነበሩ። ነገር ግን ትምህርት ቤትና ቀበሌ ላይ የተደረገው ንቅናቄ በተባለው አግባብ አልሄደም። ምክንያት ከወላጆች ጋር መግባባት ነበረብን። ኮቪድን እየተከላከልና መማር ማስተማር እንቀጥላለን የሚለውን አስተሳሰብ አስይዘን መስራት ነበረብን። ነገር ግን ቀበሌ ላይ ትምህርት ቤት ላይ ያለው ከወላጆች ጋር የመግባባት የመተማመን እንትኑ እዚህ ግባ ማይባል ስለነበረ አሁን ቅድም እንደተቀመጠው ወደ 22% የሚሆኑ ከአራት ዓመት እስከ ስድስት ዓመት ያሉ የቅድመ መደበኛ ህጻናት ትምህርት ቤት አልገቡም። በተመሳሳይ አንደኛ ክፍልም በርካታ በሚባል ቁጥር አልገባም። እና ይህን ለማድረግ እነዚህ ስራዎች መስራት ነበረብን እናስባለን። እንግዲህ ያው የትምህርቱ ዘርፍ ውጤታማ እንዲሆን ቅድመ መደበኛ ላይ ከምዝገባ ጀምሮ ሰፊ ስራ መሰራት አለበት። አሁን በቀጣይ ከማህበረሰቡም የእናንተን የትምህርት ዘርፍ የሚያሳልጡ አካላት ምንድን ነው የሚጠበቅባቸው? አሁን በተለይ እዚህ ቅድመ መደበኛ ላይ እንግዲህ መሰረቱ ነው የመጀመሪያ ደረጃ ትምህርት ቤት። ቅድመ አንደኛ ነው የሚባል ከአንደኛ ክፍል በፊት አራት ዓመት አምስት ዓመትና ስድስት ዓመት ያሉ ህጻናት ትምህርት ቤት ላይ እንዲጀምሩ ነው የሚፈለገው። እና ከዚህ አኳያ አሁን ልክ ከተሞች ላይ እንደሚደረገው ከተሞች ላይ ያሉ የቅድመ መደበኛ ተማሪዎች የተሻለ ነው። እና ይህ ትምህርት ደግሞ በሁሉም መደበኛ ትምህርት ቤቶች ነው፣ በሁሉም በክልላችን ባሉ የመደበኛ ትምህርት ቤቶች ነው የሚሰጥ። ስለዚህ ይህ ብዙ ገዛ ያስፈልገዋል። ተማሪዎችም ትምህርት እንዲመጡ የማድረግ መምህራንም የመጥረብ በጀትም እንትን ማለት የማመቻቸት ስራ ያስፈልገዋል። ስለዚህ ይህን ለማድረግ ሁሉም ባለድርሻ አካላት ርብርብ ማድረግ አለበት። ህጻናት ትምህርት ቤት መዋል አለባቸው። ትምህርት ቤት ያልገባ መሰረት ያላዘ ያው ዋጋ እንደለው ይታወቃልና ባለድርሻ አካላትም ወላጆችም አሁን ኮቪድን እየተከላከልን ኦልሞስት አንድ ወር እና ከዚያ በላይ አልፎናል መማር ማስተማር የደረሰና በትምህርት ቤት ላይ የተለየ የተፈጠረ ችግር የለም። ስለዚህ ወላጆችም ልጆቻቸውን ወደ ትምህርት ቤት የመላክ በየደረጃ ያለው መዋቅር አመራር የሚባለው አመራሩም የትምህርት መዋቅሩም ሌላውን መዋቅር ርብርብ አድርጎ አሁንም እስከ ታኅሣሥ 15 ድረስ ምዝገባ ነበረን። አሁን ያለውን አፈጻጸም አልገመገም ነውም። አሁንም ትምህርት ሚኒስትርም የተለየ እንትን እያወረደ ነው። ከእነሱ ጋር ሆኖ ባለው ቀንም ቢሆን ይህ መረጃ በተሰማበት ጊዜ ትምህርት ቤት እንዲመጡ የማድረግ ስራ በየደረጃ ያለው ኃይል ስራ ቢሰራ ብለን ነው የምናስብ እንደ ትምህርት ቢሮ። የተከበራችሁ ተመልካቾቻችን ከአማራ ቴሌቪዥን በቀጥታ ወደ እናንተ እየደረሰ ያለው ትዕይንተ ዜናችን እንደቀጠለ ነው። አሁን ሀገር አቀፍ ዜናዎችን ወደ እናንተ እናደርሳለን። ከአዲስ አበባ ስቱዲዮ ዘመኑ ታደለ መረጃዎችን ያጋራችኋል። ተመልሰን እንገናኛለን።
አመሰግናለሁ ጤና ይስጥልን ተመልካቾቻችን ዘገባዎችን ከአዲስ አበባ ስቱዲዮ ወደ እናንተ ማድረስ ጀምራለሁ ዘመኑ ታደለ ነኝ አብራችሁን ቆዩ አጫጭር ዘገባዎቻችን በቀዳሚነት ወደ እናንተ ይደርሳሉ ፕሬዝዳንት ሳህለወርቅ ዘውዴ የሰባት ሀገራት አምባሳደሮችን ሹመት ተቀብለዋል የሽመት ደብዳቤያቸውን ላቀረቡት አምባሳደሮች ሀገራቱ ከኢትዮጵያ ጋር ያላቸውን ግንኙነት ሁሉን አቀፍ ስትራቴጂክ ስለመሆኑና ኢትዮጵያ ስለወሰደችው የህግ ማስከበር ዘመቻ ፕሬዝዳንት ሳህለወርቅ ዘውዴ ገለጻ አድርገውላቸዋል የሽመት ደብዳቤያቸውን ያቀረቡት ሀገራት ኢትዮጵያ በህግ ማስከበር ዙሪያ የነበራትን ስኬት አድንቀዋል ይህም ኢትዮጵያ ህግ ከማስከበር ጎን ለጎን ዲፕሎማሲያዊ እንቅስቃሴና መደበኛ ሁኔታ እየተከናወነባት የምትገኝ ሀገር መሆኗን ለማሳየት ይህ ልዩ ትርጉም አለው ብለዋል አንዷለምናን እንደዘገበው ወላጆች ልጆቻቸውን ወደ ትምህርት ቤት እንዲልኩ የትምህርት ሚኒስቴር አሳስቧል የኮቪድ-19 ወረርሽኝን በመከላከል የመማር ማስተማር ስራው ቢጀምርም በርካታ ተማሪዎች በትምህርት ገበታቸው ላይ መገኘት አልቻሉም ተብሏል በዚህ ጉዳይ ላይ የትምህርት ሚኒስቴር አመራሮችና የክልል ትምህርት ቢሮ ኃላፊዎች በበይነ መረብ መክረዋል ተቋርጦ የነበረው የመማር ማስተማር ስራ ድጋሜ የተጀመረ ሲሆን አሁንም ወደ ትምህርት ገበታቸው ያልተመለሱ ተማሪዎች እንዳሉ ተነስተዋል የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ወላጆች ልጆቻቸውን ወደ ትምህርት ቤት እንዲልኩ አሳስበዋል ትምህርት ላይ የሚሰሩ አጋር አካላትና ከትምህርት ዘርፍ ውጭ ያሉ ተቋማትም ተማሪዎች ወደ ትምህርት ገበታቸው እንዲመለሱ እየተደረገ ያለውን ጥረት እንዲደግፉ ጥሪ ቀርቧል ወደ ትምህርት ቤት እንመለስ በሚል ተማሪዎችን ወደ ትምህርት ገበታቸው የመመለስ ዘመቻም ተጀምሯል መረጃው የተገኘው ከትምህርት ሚኒስቴር ነው ተመልካቾቻችን ዘገባዎቻችን አሁንም እንደቀጠሉናቸው በዝርዝር ወደምትመለከቷቸው ዜናዎች አልፋለሁ በኢትዮጵያና ሱዳን መካከል ብዙ ያልተካለለ መስመር ያለና የሌሎችን ፍላጎት የታከለበት በመሆኑ ጉዳዩን በአጭር ጊዜ መቋጨት አልተቻለም ብሏል የውጭ ጉዳይ ሚኒስቴር ሚኒስቴሩ በእነዚህና ሌሎች ወቅታዊ ጉዳዮች ሳምንታዊ መግለጫ ሰጥቷል አንዷለምናን መግለጫውን ተከታትሎ ተከታዩን ዘገባ አዘጋጅቷል የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ የሳምንታዊ መግለጫ ሰጥተዋል በሳምንታዊ መግለጫቸው ቃል አቀባዩ ያነሱት ጉዳይ ደግሞ ስለ 38ኛው አስቸኳይ የኢጋድ አባል ሀገራት ስብሰባ ነው ይህ የኢጋድ 38ኛው አስቸኳይ ስብሰባ ደግሞ በኬንያና በሶማሌ ጉዳይ እንዲሁም ደግሞ በሱዳን ኃይሎችና በደቡብ ሱዳን ኃይሎች መካከል ስለሚኖረው ሰላማዊ ግንኙነት ዙሪያ በሰላም እንዲፈቱ አቅጣጫ ማስቀመጡን አንስተዋል በኢትዮጵያ ጉዳይ በነበረው ምክክር ደግሞ በተለይም ኢትዮጵያ ስለወሰደችው የህግ ማስከበር ዘመቻ ዙሪያ ማብራሪያ ተሰጥቷቸዋል የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድም የአባል ሀገራቱን መሪዎች በተናጠል አግኝተው ስለ ጉዳዩ ማብራሪያ እንደሰጧቸውና የአባል ሀገራቱ መሪዎችም ደግሞ ይህን ጉዳይ እንዳደነቁት ይህ ደግሞ በተለይም ለኢትዮጵያ ትልቅ ዲፕሎማሲያዊ ስኬት የተገኘበት መሆኑን አስረድተዋል ቃል አቀባዩ ስላወዛጋቢው የኢትዮጵያና የሱዳን ድንበር ጉዳይ ሌላው የመግለጫ ትኩረት ነው ይህ ደግሞ እንግዲህ የሌሎች ኃይሎች ፍላጎትም ያለበት በመሆኑ በአሁኑ ሰዓት የከፍተኛ የድንበር ኮሚሽኖች ውይይት እየተደረገ ቢሆንም በአጭር ጊዜ ይጠናቀቃል ተብሎ እንደማይጠበቅ ነው ቃል አቀባዩ ያመለከቱት ከሱዳን ጋር ዲማርኬትድ ያልሆነ ቦርደር አለ ቦርደርን በሚመለከት ዲሊኔሽን እና ዲማርኬሽን ይባላል ያልተከለለ ያልተለየ እዛ ላይ ሁልጊዜም የድንበር ጉዳይ የድንበር ኮሚሽን ሁሉ አለ አሁን ይሄ ዛሬ ሄደ የተባለው እሱ ነው ሱዳንና እኛ መሃል ክፍተት መፍጠር ማለት ትልቅ ሎተሪ ነው ባይ ዘ ወይ ለሌላው ኃይል ትልቅ ጆከር ነው እና ያን ጆከር ለመሳብ የሚደረግ ጥረት የለም ማለት አይደለም በሪጅኑ ያለው አንሄልዚ እንትኑ እሱ ነው ዚጋ ጂኦፖለቲክስ የሚጫወታቸው ነገሮችም ስለዚህ ከሱዳን ጋር ያለው ነገር ኦሬዲ ቦርደር ዲማርኬት በማድረግ ልትፈታት ይችላል ያለው ሰዎች ሄደዋል ግን እሱስ ቢሆን ባንድ የሚፈጠም ምክንያቱም ብዙ አመታት እዚ ቦርደር ላይ ሲሰሩ የነበሩ ኮሊጎች ያለውን እኛ ማህል ማአት ጊዜ ቦርደር ኮሚሽን ተብሎ ይከዳል አንዴ የእንትና መስመር ይባላል አንዴ እዛ መስመር ይባላል አንዴ ታሪክ ይተከሳል ይበተናል እሱም because it's a lie interest which is also ለሚገቡ ማለት ነው በዚሁ ሳምንት የኢትዮጵያና የፊንላንድ የውጭ ጉዳይ ሚኒስትሮች የስልክ ውይይት ነበራቸው በውይይታቸው ደግሞ ፊንላንድ ወደፊት ኢትዮጵያ ለምታካሄደው ምርጫ የገንዘብ ድጋፍ ማድረግ እንደምትፈልግ ተገልጿል በሌላ መልኩ ደግሞ የአውሮፓ ህብረት ለኢትዮጵያ የሚያደርገውን 90 ሚሊዮን ዩሮ ድጋፍ መቀነሱን በዓለም አቀፍ ሚዲያዎች መገለጹ የሚታወስ ነው ይህ ጉዳይ ደግሞ መሬት ላይ የሌለ ሀቅና ሌላ ፍላጎት ያላቸው ሚዲያዎች የገለጹት መሆኑን የውጭ ጉዳይ ሚኒስትር ቃል አቀባዩ በመግለጫቸው አሳውቀዋል
በኮሮና ቫይረስ ተይዘው ያገገሙ ሰዎች የተለያዩ የህመም ምልክቶች ሊስተዋሉባቸው ይችላሉ። ህመማቸው ከጸና ወደ ህክምና ተቋም መሄድ ያስፈልጋል ሲል የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ገልጿል። የህዝቡ መዘናጋት ምቹ ሁኔታ የፈጠረለት የኮሮና ቫይረስ በአሁኑ ወቅት በከፍተኛ ሁኔታ እየተዛመተ የጽኑ ህሙማንም ቁጥር እየጨመረ ነው። ጥንቃቄ አለማድረጋችንና ችላ ማለት ዋጋ ያስከፈለ ነውም ተብሏል። በለጠ ታረቀኝ የህክምና ባለሙያ አነጋግሮ ተከታዩን ዘገባ አዘጋጅቷል። የኮሮና ቫይረስ እስካሁን በኢትዮጵያ ከ120 ሺህ በላይ ሰዎችን ሲያጠቃም ከዚህ ውስጥ ከ100 ሺህ በላይ የሚሆኑት አገግመዋል። ከ1800 በላይ የሚሆኑት ደግሞ ለህልፈተ ህይወት መዳረጋቸውን የጤና ሚኒስቴር መረጃ ያመለክታል። በቫይረሱ ተይዘው የሚያገግሙ ሰዎች ተጓዳኝ የህመም ምልክቶች ሊስተዋልባቸው ስለሚችል ሳይደናገጡ ራስን መንከባከብ፣ ህመሙ ከቀጠለና ለውጥ ከሌለው ደግሞ ወደ ህክምና መሄድ ያስፈልጋል ይላሉ አቶ ሄኖክ ኃይሉ በኢትዮጵያ ህብረተሰብ ጤና ኢንስቲትዩት በድንገተኛ የማህበረሰብ ጤና ማዕከል ውስጥ የኮሮና ቫይረስ ህክምና አስተባባሪም። ህመም አፒታይት የመቀነስ በብዛት ግን የድካም ስሜት ሊኖራቸው ይችላል። እዚህ የድካም ስሜቱ ለተወሰነ ጊዜ ሊቀጥል ይችላል፣ እንደታከመ ሁኔታ ሊቀጥል ይችላል። ታክመው አገግማቸዋል የተባሉትን ከዛ በኋላ በየሚዲያው የምንናገራቸውን የጥንቃቄ መልእክቶችን መተግበር እሱ በጣም አስፈላጊ ነው የሚሆነው። የተወሰኑ ምልክቶች ሊኖሯቸው ይችላሉ፣ ቆዩ በጊዜ ሂደት የሚመለስ ነው የሚሆነው። ከዚህ ውጭ ግን ጸና ያለ ህመም የሚሰማቸው ከሆነ ግን እሱን ወዲያውኑ ወደ ህክምና ተቋም በመሄድ አስፈላጊውን ክትትል ማድረግ ሊያስፈልግ ይችላል። ቫይረሱ ባህሪውን በየጊዜው ይቀያየራል፣ ስለ በሽታው የሚደረጉ ጥናትና ምርምሮችም አልተጠናቀቁም ያሉት አስተባባሪው አቶ ሄኖክ በቫይረሱ ተይዘው ያገገሙ ሰዎች ምንም እንኳ በሽታውን የመቋቋም አቅማቸው ከሌሎች የተሻለ ቢሆንም ዳግም እንደሚያዙ ጥናቶች አረጋግጠዋል ይላሉ። ደግሞ የመያዝ እድል እንዳሉ ግን ምልክቶች አሉ። የመከላከል አቅሙ ከመጀመሪያው የተሻለ ሊሆን ይችላል፣ ግን አንያዝም ብለን ጥንቃቄዎችን ማስወገድ ላይኖርብን ይችላል። የሱኛው ላይ ስቲል ጥንቃቄዎቹን መክራለን። በኮቪድ የተያዘም ሪከቨር አድርጎ የወጣም ያልተያዘም ተመሳሳይ የጥንቃቄ ስርዓቶቹን መጠበቅ ያለበትና የህዝቡ መዘናጋት ምቹ ሁኔታ የፈጠረለት የኮሮና ቫይረስ በከፍተኛ ሁኔታ እየተዛመተም የጽኑ ህሙማን ቁጥርም እየጨመረ ነው። ጥንቃቄ ማድረጋችን ችላ ማለት አያስፈልግም ሲሉም ሙያዊ መልእክታቸውን አስተላልፈዋል። በየማህበረሰብ ውስጥ በሰፊው እየተሰራጨ ነው ያለው። አሁን ባለው ምልክቶቹ የሚያሳዩት ከጊዜ ወደ ጊዜ አሁን ምልክት የሚያሳዩት በጽኑ የሚታመሙብን ዜጎች እየበረከቱ መጥተዋል። እንደ ጤና ባለሙያ እያለን ያለ ነው ከማከም ወይም ታሞ ከመዳን ይልቅ መከላከሉ የተሻለ ውጤት ያመጣል ነው። በ2013 ዓ.ም የተተገበረው የጋራ ገቢዎች የክፍፍል ቀመር የፍትሐዊነትና ግልጽነት ጥያቄዎችን የሚመልስ መሆኑን የገቢዎች ሚኒስቴር አስታውቋል። ቀመሩ የክልሎችን የገቢ አቅም በማሳደግ የመሰረተ ልማት ፍላጎቶቻቸውን ለማሟላት ያግዛልም ተብሏል። ተጨማሪ ዘገባ አለን። በፌደራል መንግስትና በክልሎች የሚቋቋሙ የልማት ድርጅቶች የንግድ ትርፍ፣ የስራ ገቢ፣ የህጋዊ ተቋማት የሽያጭና የንግድ ትርፍ፣ የባለ አክሲዮኖች ትርፍ ድርሻ፣ የፈጠራ መብቶች ገቢ፣ የከፍተኛ ማዕድናት፣ የፔትሮሊየም፣ የጋዝና ሌሎችም የገቢ ግብሮች በክልልና በፌደራል መንግስታት በጋራ የሚሰበሰቡ ናቸው። ይህ ገቢም የፌዴሬሽን ምክር ቤት በወጣው ቀመር መሰረት አብዛኛውን ድርሻ ለፌዴራሉ መንግስት በመስጠት ሲከፋፈል ቆይቷል። የነበረው የገቢ ክፍፍል ቀመር የፍትሐዊነት ጥያቄዎችን ሳይመልስ ከአስቸጋሪ የአሰራር ስልቶች ጋር ላለፉት 22 ዓመታት ሲሰራበት ቆይቷል ብለዋል በገቢዎች ሚኒስቴር የታክስ ስርዓት ማጣጣምና የክልሎች ድጋፍ ዳይሬክቶሬት ዳይሬክተር አቶ መሐመድ ሐሶ። ከይዘቱም ጋር ታይዞ ከፍትሐዊነቱም ጋር ታይዞ ክልሎች በተለያየ አጀንዳ ላይ በተለያየ መድረክ ላይ ጥያቄ ሲያነሱ የነበረ መሆኑ እንደገና ጥያቄውም በጥናትም ሲረጋገጥ ክፍተቶች ያሉት መሆኑ ጊዜ የዋጀ ያለመሆኑ አሁን አገሪቷ ከደረሰችበት የማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ደረጃ ላይ ያልተጣጣመ በመሆኑ እንዲሁም በተጨባጭም ገቢዎች ሚኒስቴርም ተግባራዊ ሲያደርግ የተለያዩ ክፍተቶች ያሉት መሆኑ ቀመሩ እንዲሻሻል ጥናት ላይ መሰረት ተደርጎ እንዲሻሻል ሆነ ማለት ነው። የፌዴራል መንግስትና የክልሎች የጋራ ገቢ ክፍፍል የፍትሐዊነትን ለማስወገድ በሚል የፌዴሬሽን ምክር ቤት በ2013 ዓ.ም ተግባራዊ የሆነ አዲስ ቀመር አጽድቋል። የተሻሻለው ቀመር ቀጥታ ካልሆኑ ግብሮች የሚገኘን ገቢ 30 በመቶ የነበረን የክልሎች ድርሻ ወደ 50 በመቶ፣ የስራ ግብርን ከ50 በመቶ ወደ ሙሉ ባለቤትነትና ሌሎችንም ማሻሻያዎችን የያዘ ነው። ቀመሩ የክልሎችን ገቢ ያሳደገን ያሉት ዳይሬክተሩ ላብነትም ቀጥተኛ ባልሆነ ግብር ገቢ ብቻ የተገኘ የአምስት ወራት አፈጻጸም ከነባሩ ቀመር ብዙ ልዩነቶችን ያመጣ እንደሆነ ገልጿል። የአማራ ክልልም በአዲሱ ቀመር የተሻለ ገቢ አግኝቷል። አማራ ክልል ስንወስድ በባለፈው
2012 የአምስት ወር ተካፍሎ የነበረው 372 ሚሊዮን 838530 ከ80 ሳንቲም ነው የነበረው። በዚህኛው በአዲሱ ቀመር መሰረት የአምስት ወሩ 2 ቢሊዮን 151 ሚሊዮን 595180 ነው። ልዩነቱ 2 ቢሊዮን 945 ሚሊዮን 553572 ከ85 ሳንቲም ማለት። አዲሱ ቀመር የክልሎችን የገቢ አቅም በማሳደግ የመሰረተ ልማት ፍላጎቶቻቸውን ለማሟላት እንደሚያግዝ አቶ መሐመድ ሐሶ ገልጸዋል። የራሳቸውን ወጪ የሚችሉበት ፐርሰንታይል 23% ያልበለጠ ነው። ይሄ ማለት ወደ 77% ከፌደራል መንግስት በሚያገኙት ዶጉማ መሰረት ነው ማለት ነው። መሰረተ ልማታቸው የልማት ጥያቄያቸው ክልሎች እየመለሱ ያሉ። ስለዚህ ክልሎቹን ኢምፓወር የማድረግ አቅጣጫ ያለና የልማት ስራዎች በተሻለ መጠን የሚሰራበት ሁኔታ ሊፈጠር አቅም ሊፈጠርላቸው ይችላል የሚለውን ነገር ከዚህ ጋር ታይዞ ማያት ይቻላል ማለት ነው። የአነስተኛና መካከለኛ ማኑፋክቸሪንግ አንቀሳቃሾችና አምራች ኢንዱስትሪዎች የሚያደርጉትን ሽግግር ለመደገፍ በዘርፉ ያለውን የአሰራር፣ የፋይናንስ፣ የእውቀትና የገበያ ትስስር ችግር መፍታት ያስፈልጋል ተብሏል። በዘርፉ ያለውን የፋይናንስ አቅርቦት ችግር ለመፍታት ከዓለም ባንክ ጋር በመነጋገርም የ8.6 ቢሊዮን ብር ድጋፍ ተገኝቷል። ጋሻው ፈንታሁን ዝርዝር ዘገባ አለው። የንግድና ኢንዱስትሪ ሚኒስትሩ ለመገናኛ ብዙሃን በሶስት ዋና ዋና ጉዳዮች ማብራሪያ ሰጥተዋል። አነስተኛና መካከለኛ አንቀሳቃሾችን ወደ አምራች ኢንዱስትሪ ዘርፍ ለማሸጋገር ያለባቸውን የብድር አቅርቦት እልባት መስጠት ከዓለም ባንክ 8.6 ቢሊዮን ብር መገኘቱ መሰረታዊ የምርት አቅርቦትና የሀገሪቱን የንግድ ሚዛን ለመጠበቅ ወደ ውጭ የተላኩ ቀውጮች የመግለጫቸው ትኩረቶች ነበሩ። የሀገራዊ ድገት ምንጭ ሆኑት ያነስተኛና መካከለኛ ኢንዱስትሪ ዘርፍ ዘላቂ ስራ እድል እንዲፈጥሩ የቴክኖሎጂ ሽግግር የልህቀት ማዕከል እንዲሆኑና የገቢና የወጪ ንግድ ሚዛኑን የሚጠብቁ ሆነው እንዲመሩ ያለባቸውን ዘርፈ ብዙ ችግሮች የመፍታት ስራ እየተሰራ መሆኑን ሚኒስትሩ መላኩ አለብላ አስተው በተቀናጀና በተናበበ መልኩ ዘርፉን ለመደገፍ እየተሰራም ነው ብለዋል። ዘርፉ ያለበትን የፋይናንስ ችግር ለመፍታት ከዓለም ባንክ ጋር በመነጋገርም የገንዘብ ድጋፍ ተገኝቷል። የተገኘው የፋይናንስ ድጋፍም በውጭ ምንዛሬ መሆኑ የነበረውን የተንዛዛ አሰራር መልስ የሰጠ ነውም ተብሏል። ባለስልጣን መስሪያ ቤቱና የልማት ባንክ ከወርልድ ባንክ ጋር በመቀናጀት ለነዚህ አነስተኛና መካከለኛ ኢንዱስትሪዎች የሚውል የሊዝ ፋይናንስ ወደ 2.2 ቢሊዮን ብር እንዲመቻች ተደርጓል። ለስራ ማስኪያጃ የሚውል ወደ 3.2 ቢሊዮን ብር ተዘጋጅቷል። ሌላው ችግር ከፕሮጀክት ፋይናንስ ጋር የተያያዘ ስለሆነ ለፕሮጀክት ፋይናንስ የሚውል ወደ 3.2 ቢሊዮን ብር እንዲዘጋጅ ተደርጓል። ይሄ በድምሩ ወደ 8.6 ቢሊዮን ብር ነው። ይሄ 8.6 ቢሊዮን ብር ከ1990 በላይ ለሚሆኑ ኢንዱስትሪዎች በተለያየ መንገድ ይደርሳል ተብሎ ነው የታሰበው። ከቅንጅት ጋር በተያያዘ ያለውን ክፍተት ለመሙላት ሁሉንም ተቋማት የማስገንዘብና የክልል ርዕሰ መስተዳድሮችን ጭምር ያቀፈ የጋራ አሰራር እንዲኖር እየተሰራ መሆኑን ያወሱት ሚኒስትሩ አንቀሳቃሾች የወሰዱትን ብድር በአግባቡ እንዲጠቀሙ፣ በወቅቱ እንዲመልሱና ምርታማነታቸውን በማሳደግ ሰፊ ስራ እድል እንዲፈጥሩም ሚኒስትሩ አደራ ጥለዋል። እኛ ሀገር ላይ የብድር አቅርቦት ችግር ብቻ ሳይሆን ያለው የተገኘውንም ብድር በአግባቡ ስራ ላይ በመዋል ረገድ የሚታዩ ክፍተቶች ናቸው። ስለዚህ እነዚህ ብድሩን የመጠቀም እድል የሚያገኙ ኢንዱስትሪያሊስቶች የሚያገኙትን ብድር ለታለመለት ዓላማ መዋል መቻል አለባቸው። በወቅቱ መመለስ ይጠበቅባቸዋል። ምርታማነታቸውን ማሳደግ አለባቸው። ጥራቱን የጠበቀ ምርት ማምረት አለባቸው። ወደ ገበያ ማቅረብ አለባቸው። ሰፊ የስራ እድል መፍጠር አለባቸው። መሰረታዊ የምርት አቅርቦት ችግር እንዳይፈጠር መንግስት ትኩረት ሰጥቶ እየሰራ መሆኑም ተነስቷል። በተለይ ዘይትና ስኳር በጣም ዝቅተኛ በሆነ ዋጋ ወይም ደግሞ በተመጣጣኝ ዋጋ ወደ ገበያ እንዲቀርብ ለማድረግ ቀደም ሲል እስከ 58% ድረስ ይደርስ የነበረው የሱርታክስ፣ ቫት፣ የዊሶልዲንግ እና ሌሎች ቀረጦችን በመቀነስ በ5% ብቻ እየከፈሉ ወደ ሀገር ውስጥ እንዲያስገቡ ተመቻችቷል።
ይሄ የሸማቹንም ጥቅም በማስከበር ረገድና በገበያው ላይ በቂ አቅርቦት እንዲኖር በማድረግ ረገድ ከፍተኛ አስተዋጽኦ የሚያበረክት ነው። የግብርና ምርቶች በዋጋ መለስተኛ የሚባል መውረድ ያሳዩ ነው። ያግሪቱን የንግድ ሚዛን ለማመጣጠን ባለፉት 5 ወራት በተሰራው ስራ 1.4 ቢሊዮን ዶላር ለማግኘት ታቅዶ 1.33 ቢሊዮን ዶላር ተገኝቷል። ይህም የቅዱን 94.3% መሆኑ ነው። ይሁንና የነበረው የህግ ማስከበርና የኮሮና ቫይረስ ተጽኖ አሁንም ፈተናው ነው ቀጥሏል። ህዝቡ ህጋዊና ፍትሃዊ የንግድ እንቅስቃሴ እንዲሰፍን የበኩሉን እንዲወጣም ተጠይቋል። ስቱዲዮ ዘገባዎችን ወደ እናንተ አድርሰናል። ከዋናው ስቱዲዮ ሌሎች ዘገባዎች ወደ እናንተ መረሳቸውን ይቀጥላሉ። ጤና ይስጥልን። ተመልካቾቻችን ከአዲስ አበባ ስቱዲያችን ተመልሰናል። የማክሰኞ ምሽት ትዕይንተ ዜናችን አሁንም እንደቀጠለ ነው። ወደ ዓለም አቀፍ ዘገባዎቻችን አልፈናል። በጀርመን የቅኝ ግዛት ዘመንን የሚያጎላው አዲስ ቤተ መዘክር ተቃውሞ እየተሰነዘረበት ይገኛል። ይህንንና የዕለቱን አበይት የውጭ ዘገባዎች በፍቃድ ይሮዳ እንደሚከተለው አጠናቅሯቸዋል።